መምህር ፋንታሁን ዋቄ በሞአ ተዋህዶ ቁጥር 2 መልእክት ኦርቶዶክሳዊ ክርስትናን የሚያጠቁ አካላት ጥቃቱን ለመፈጸም ሲዘጋጁና እንዲሁም ደግሞ ጥቃቱን ሲፈጽሙ የሚከተሏቸውን 7 ስልቶች በመዘርዘር ያብራሩልናል። የተወደዳችሁ የኖቲያት ሚዲያ ቤተሰቦች፣ የሞአ ተዋህዶ መልእክት ለሁሉም ኦርቶዶክሳውያን እንዲሁም አገሩን ለሚወድ ሁሉ እንዲዳረስ መልእክቱን ማካፈል አንዘንጋ። ኦርቶዶክሳዊት ክርስትናን የሚያጠቁ አካላት የሚከተሏቸው ስልቶች ምንድናቸው የሚል ነው። ከዛ በፊት ግን እንደ መግቢያ ኦርቶዶክሳዊት ክርስትናን የሚያጠቁ አካላት ዓለም አቀፋዊ፣ አገር አቀፋዊ፣ አካባቢያዊና ቤተሰባዊ በየደረጃው አሉ። በየደረጃው ዓለም አቀፋዊው ዓለም አቀፍ አጀንዳ ያለው ለምሳሌ የአንድ የዓለም መንግስት መመስረት የሚፈልግ የሀያላን አገራት ቡድን ሀብትና ቴክኖሎጂ የተቆጣጠሩ አንድ የዓለም መንግስት መመስረት የሚፈልጉ ይህ መንግስትን በሰይጣናዊ አስተሳሰብ ላይ መመስረት የሚፈልጉ ሰዎች ኦርቶዶክስን ያጠቃሉ። ሁለተኞቹ ዓለም አቀፍ አጥቂዎች ዓለምን ሁሉ ለአንድ ለተወሰነ እምነት እስኪሆን ድረስ ተጋደሉ ተብለው በመምህራኖቻቸው የተነገራቸው ከእኛ እምነት ሌላ እምነት የሚያምኑ ሰዎች በዚህ ምድር ላይ የመኖር መብት የላቸው ብለው ሁሌ የሚዘጋጁ ሁሌ እድል ፈልገው የሚያጠቁ ኦርቶዶክስን ያጠቃሉ። ሁለተኛዎቹ አገር አቀፎቹ ናቸው። ከዓለም አቀፍ ፍልስፍና ከዓለም አቀፍ አጥቂ አስተምሮና እምነቶች ፈልሶ ወይንም ተራጭቶ ወይንም ተገልብጦ ወደ ኢትዮጵያ መጥቶ ፍልስፍና ሆኖ አገር የሰራችዋን ቅድስት ኦርቶዶክስ ተዋህዶ ቤተክርስቲያን ለመተካት የሚሰሩ አሻራዋን ለማጥፋት እሷን ለመደለዝ የሚሰሩ አገር አቀፍ አጥቂዎች አሉ። እነዚህ አጥቆች ደግሞ ሰው ስለሆነ የሚያስከትሉት እነሱ ያሰለጠኗቸው ግለሰቦች፣ መምህራን፣ ተቋማት፣ እምነቶች፣ ድርጅቶች አሉ። ስለዚህ እነዚህ ድርጅቶች ስም ያጠቃሉ። የእነዚህ ድርጅቶች የእነዚህ ተቋማት አስተሳሰብና ፍልስፍና የፖለቲካ ርዕዮተ ዓለም አካል ሆኖ መዋቅር ዘርግቶ ሀብት ይዞ የተለያዩ መሳሪያዎችን ተጠቅሞ ማጥቃት ሲጀምር ይህ ጥቃት መዋቅራዊ፣ ስርዓታዊና ርዕዮተ ዓለማዊ ይሆናል። አሁን ኢትዮጵያ ውስጥ ያለው ጥቃት እሱ ነው ሆኗል። መዋቅራዊ፣ ስርዓታዊና ርዕዮተ ዓለማዊ ነው። ከውጭ ፈልሶ ኢትዮጵያ ህይወት ዘርቶ ውክልና አግኝቶ ሀገር የሰራችዋን ቤተ ክርስቲያን ዲስፕሌስ ለማድረግ በክፉ ርዕዮትና በሐሰት ትርክት የሚሰራ አጥቂ አለ። አጥቂዎች አሉ፣ ይተባበራሉ። ስለዚህ ዛሬ ስልታቸው ነው የምንነጋገረው። ወደ 7 አይነት ስልቶች አሏቸው። 7ቱንም ባንዴ ይጠቀማሉ ወይንም ተራ በተራ ይጠቀማሉ፣ ሲያመቻቸው ሁሉንም ይጠቀማሉ። የመጀመሪያው ስልት በሐሰት የፖለቲካዊና ሀገራዊ ትርክት ውስጥ ሐሰትን በመተረክ በፖለቲካዊና ሀገራዊ ታሪክ ውስጥ በቀጥታና በተዘዋዋሪ ማጥቃት ነው። በቀጥታ ቤተክርስቲያን እንዲህ ነች፣ የእከሌ ነች፣ ጨቋኝ ነች፣ ኋላ ቀር ነች፣ የድህነት ምክንያት ነች ማለት ቀጥታ ጥቃት ነው። በተዘዋዋሪ ልጆቿን ማፈናቀል፣ ማደየት፣ ጀግኖቿን እሷ የቀባቻቸውን ነገስታት በእሷ ስም በእሷ አስተምሮ ኖረው ቅድስና ያገኙትን ቅዱሷን በማጥቃት እሷን ያጠቅ። ይሄ ተዘዋዋሪ ነው። በቀጥታ ግን ስሟን ጠርቶ አስተምሮዋን ጠርቶ፣ ይሄ አንደኛው ስልት ነው። በትርክት ስም ማጥፋትና ጀግኖቿን ቅዱሳኖቿን ስም ማጥፋት፣ ይሄ አንደኛው ስልት ነው። ሁለተኛው ስልት ያልሆነችውንና የማታስተምረውን በሐሰት አጣሞ ማቅረብ ነው። ይሄ በመናፍቃኑ በኩል እና በሌሎች እምነቶች
በሌሎች እምነቶች መጽሐፍ ቅዱስን እየተከሱ የማያገባቸውን የማይመለከታቸውን መጽሐፍ የራሳቸውን መጽሐፍ አስቀምጠው የቤተ ክርስቲያንን መጽሐፍ እየተከሱ ታምረ ማርያምንም ገድሉንም መጽሐፍ ቅዱስን የማይመለከታቸው ኦርቶዶክስን አስተምሮ አሳምኖ ወደ ራሳቸው እምነት ማስገባት ከፈለጉ ያላለችውን ሳይሆን ያለችውን ነው ስተት ነው ብሎ መሞገት የነበረባቸው። ያላለችውን ያላስተማረችውን እንዲህ ትላለች፣ ማርያምን ያመልካሉ፣ ጊዮርጊስ ፈጠረን ይላሉ፣ ክርስቶስን ረስተዋል፣ ክርስቶስን አይሰብኩም። አሁን እኛ ያላልነው ነው ያልነውን ፊት ለፊት መጥቶ መሞገት ሲፈሩ በየጓዳው በየሰፈሩ ቃል እግዚአብሔርን ሰምተው የማያውቁ የዋሃንን ቤት ለቤት መንገድ ለመንገድ አውቶቡስ ተራ ለአውቶቡስ ተራ እየዞሩ ሌሎቹ ደግሞ የእኛ መጽሐፍ ይበልጣል ሌላውን ክርስቲያኖች አበላሽተዋል ብለው የሚሰድቡ ይሄ በሐሰት የሚያጠቁ ይሄ ሁለተኛው ስልት ነው። የመጀመሪያው ቀጥተኛና ተዘዋዋሪ ራሷን ስማን ጠርቶ መክሰስ፣ ጀግኖቿንና ቅዱሳኖቿን በሐሰት መክሰስ ነው። ሁለተኛው ያላለችውን ትምህርት አለች ብሎ ማስተማር ነው። ሶስተኛው መሪዎቿንና ተከታዮቿን መከፋፈል ነው። መከፋፈል ማፈናቀልና ማህደት መግደል፣ ይሄ ኢኮኖሚክ አለ፣ አካላዊ አለ፣ አሰፋፈር መቀየር አለ፣ ስትራክቸሩን ማፍረስ አለ። ይሄ ሁለተኛው ስልት ነው። ሳያምኑ የቀሰሱ ሳያምኑ የመነኮሱ ለሆዳቸው፣ ለምንዳቸው፣ ለዘራቸው፣ ለፖለቲካቸው ገዳም የገቡ እነሱም በመደገፍ ውስጥ አስተዳደሩ እንዲበላሽ ምእመናን በመሪዎቻቸው ላይ እንዲያዝኑ የሐሰት መሪ ስለተቀመጠላቸው በዘር የሚመረጡ ሰዎች አድርጎ ማጥቃት፣ ይሄ መዋቅሩን ተቋሙን ማዳከምና ተቋሙ እንዳይታመን ማድረግ ሶስተኛው ነው። መሪዎቿን ከፋፍሎ አንዱን ጳጳስ አባሮ ሌላ ቦታ ሌላ ሀገር እንዲኖር ማድረግ፣ አንዱን እዚህ እንዲሆን ማድረግ፣ እንደገና ውስጥ ደግሞ የራሱን የውስጥ አሰራርን የሚቃወሙ ምንደኞችን መትከል፣ ይህን በመስራት ያጠቋታል። አራተኛው ፍትህና ድምፅ መንፈግ ነው። ቤተ ክርስቲያን ርስቷን መንጠቅ፣ እንደ መስቀል አደባባይ አይነት፣ እንደ ደብረ እንቁ አይነት፣ እንደ ኦሳና መስቀልና የጥምቀተ ባህር፣ እንደ አርባ ምንጭ በተለያዩ ቦታዎች ቤተ ክርስቲያንን በማሳደድ ፍትህ መንፈግ፣ እየጎዱ ተጎዳው የሚለውን ሰው ድምፅ እምቢ ማለት፣ ለምሳሌ ወይ ብላ ታቦት የሚሸኙ ሰዎችን ግንባር ብሎ ግንባር መጥቶ የገደለውን ፖሊስ ሳያስሩ ወይንም ያንን ስርዓት ያንን ያዘዘውን ሰው ከስልጣን ሳያስለቅቁ የገደለውን ሳይከሱ የተገደለባቸውን ሳይክሱ እንዳውም ሌሎቹ ወጣቶች እያሳደዱና እያሰሩ መኖር ፍትህ መንፈግ፣ የጥቃቱ አይነት ፍትህ መንፈግ ነው አንዱ። አምስተኛው በምንደኞች በዘረኞች በሞራል የሞራልና የቁስ ሙስና ያጠቃቸው ሞራልም ይሉኝታም ፈሪሃ እግዚአብሔርም የሌላቸው የቁስ ፍትወታቸው አይናቸውን ሸፍኖ ጣዖት የሆነባቸውን ሰዎች መናፍቃና ካህዲዎች እንዲወክሏት በተለያዩ ተቋማት በተለያዩ ስብሰባዎች በተለያዩ ድርጅቶች ውስጥ በክፉ ሰዎች እንድትወከል እሷን የማይመስሉ የዘመኑን አጥቂዎች የሚያገለግሉ ሰዎች እንዲወከሉ ማድረግ አምስተኛው የማጥቃት ስልት ነው። ስድስተኛው ከፖለቲካ ስልጣን በተለይ ከፍትህ፣ ከጸጥታ፣ ከኢኮኖሚ፣ ከተለያዩ ቦታዎች ኦርቶዶክሳውያን እንዳይሳተፉ ማድረግ። አሁን አንዳንድ ከተሞች ኦርቶዶክስ ከሰባ በላይ ሆነው አንድም ኦርቶዶክስ ቀበሌ እስከ ከንቲባ የሌለበት ከተማ ያጋጥሟቸዋል። ይሄ አሁን መዋቅራዊ ጥቃት የምንለው ይሄ ነው። ርዕዮት አለ። ርዕዮቱን በመዋቅር ስንገልጠው ሰውን ከስልጣን እናርቀዋለን ማለት እና ይሄ መዋቅራዊ ጥቃት ኦርቶዶክስን ከስልጣን ቦታ ማራቅ። ሰባተኛ በሚኖሩበት ከተማና ገጠር እንደሌሉ አድርጎ ለእነሱ ለማይስማማ ህግ ለእነሱ የማይስማማ የከተማ ማስተር ፕላን፣ የቤተክርስቲያን መስሪያ የሌለም የጥምቀት ቦታ የሌለው ስብስብ ያለ ኮንዶሚኒየም ቤተክርስቲያን ሊሰሩ ሲሞክሩ መደብደብ፣ እንደሌለን መቁጠር፣ እንደሌለ ቆጥሮ የከተማ ማስተር ፕላን መስራት፣ የእኛን ባህሪ፣ የእኛን ጠባይ፣ የእኛን ኑሮ የሚቃረን ማስተር ፕላን መስራት፣ የመሬት አጠቃቀም ስርዓት ማውጣት፣ ይሄ ጥቃት ነው። እነዚህ ሰባቱ ጥቃቶች በኦርቶዶክስ ቤተክርስቲያንና በኦርቶዶክስ ክርስቲያን ግለሰብ በኦርቶዶክስ ማህበር ቡድን በሰፈሩበት ማህበረሰብ እድር ላይ ሁሉ የሚፈጸም መዋቅራዊና ስርዓታዊ የኢትዮጵያ አሁናዊ ተጨባጭ ጥቃት ነው። እና ታዲያ ይህን ጥቃት ካወቅን እኛም ኦርቶዶክሳውያን ሰዎች ነን እናስባለን። በእግዚአብሔር አምሳሌ የተፈጠርን ነው። ይሄ ሀገራችን ነው። ምን እናርግ ማለት ያስፈልጋል።
ልናለቅስ አይደለም እናወራው ልንሰራ ነው። አምላካችን ይሰራል እኛም እንሰራለን። አንደኛ መፍቴ እነዚህን የጥቃት ስልቶች ዘርዝሮ አብራርቶ ለሁሉም ክርስቲያን እንዲረዱት ማድረስ ነው። ማውራት አይደለም ማድረስ ነው እንዲረዱት። ገና ምልክቱን ሲያዩ በሚችሉት ሁሉ እንዲቃወሙትና እንዲቋቋሙት እነዚህ ሰባቱን ስልቶች ዘርዝሮ ነው። አሁን እንደተናገር ነው ባጭሩ አይደለም ዘርዝሮ ምሳሌ የሰጡ ለሁሉም ሰው ማስረዳት። ሁለተኛው በክርስቲያኖች እና በክርስቶሳዊ አእምሮ እንዲያስቡ እነዚህ ሰዎች ቅድም እንዳልኩት በተለያየ ፍልስፍና ተመርተው ስለሆነ ይህን ጥፋት የሚሰሩት በፍጥረታቸው ክፉ አይደለም። ሰው ሲፈጠር ክፉ አይደለም። ግን ያ የተማረው ነገር ክፉ ከሆነ ስውት ከሆነ እውነተኛው ነገር ያስጠለዋል፣ ስህተት ይመስለዋል እሱ እውነተኛ የሆነ ስለሚመስለው። ስለዚህ ሁለተኛው መፍትሄ በምንችለው ሁሉ ይህን የሚያደርጉ ሰዎች ምን ያህል እንደተሳሳቱ በክርስቶሳዊ አስተምህሮ፣ በቤተ ክርስቲያን አእምሮ፣ በክርስቶስ አይን ማየት እንዲችሉ ማስተማር ነው። ርዕዮታቸው ሐሰት መሆኑን ምሁራኑ ሁሉ እየጻፉ ሐሰታቸውን ትርክታቸውን እንዲያጋልጡ፣ ድርጊታቸው ኃጢአትና ርኩሰት እግዚአብሔር የጠላው መሆኑን ምሳሌ እየሰጡ መሞገት። ይሄም በማድረግ ኦርቶዶክሳውያን አጥፊውን ራሱ ከራሱ ጥፋት ማዳን ይችላሉ። ምክንያቱም አጥፊ ሰው ከእግዚአብሔር ይለያል። ከእግዚአብሔር ከተለየ ከመንግስት እግዚአብሔር ይለያል። እኛ ራሳችንን ማዳን ብቻ ሳይሆን ራሳችን ቆመን ራሳችንን ጠብቀን አጥፊዎቻችንንም የሚያጠፉን በስህተት ትምህርት ስለሆነ ትምህርታቸውን ጥለው መልካም እንዲሆኑ መትጋትና ማስተማር አለብን። ለማስተማር ግን የሚያዳምጥ መገኘት አለበት። ለማስተማር የትምህርት ቦታ መገኘት አለበት። ለማስተማር የሚያስተምረው መደመጥ አለበት። በአሁኑ ጊዜ ሰዎች ወደ እብደት ስለገቡ የማዳመጥ የመመካከር የመነጋገር አቅማቸው በጣም ያነሰ እንደ እብድ የሰሙትን የገመቱት ሁሉ እውነት አስመስለው በሌላ ሰው ላይ አጋብተው ወደ ጥፋት ስለሚሮጡ ያሩጫቸውን ደግሞ የሚገታ አቅም ማበጀት። እነዚህ ሶስቱን ነገሮች ካደረግን ሰባቱን ስልቶች ማስቆም እንችላለን ብዬ አምናለሁ። ግን ይሄ ማንም ከማንም አይጠብቅም። እያንዳንዱ ሰው በሚችለው ይሄን ማድረግ አለበት። እከሌ እንዲህ ቢያደርግልኝ፣ ሲኖዶሱ እንደዚህ ቢል፣ መንግስት እንዲህ ቢያደርግ አይባልም። እያንዳንዱ ክርስቲያን ሰባቱንም ስልት አስረድቶ ለሰባቱም ስልት በክርስቶሳዊ ትምህርት መፍትሄ የመስጠት አቅም ለመፍጠር የመዘጋጀት ግዴታ የተወደዱ የኖቲያት ሚዲያ ቤተሰብ መምህራችን ካቀረቡልን ከሙአ ተዋህዶ መልእክት ጥሩ ቁም ነገር እንዳገኙ ተስፋ እናደርጋለን። እስኪ አንድ ጥያቄ እንጠይቀው። እርሶ ጥሩ ቁም ነገር ያገኙበትን ትምህርት ሰምተው ምን ያደርጋሉ? ከኔ ምን ይተበቃል ብለው ያስባሉ? እንግዲያውስ ንቃት ከዚህ ይጀምራል። ራስዎትን በድጋሚ ይጠይቁ። ወዳጅ ዘመዶትን በቅድስት ቤተክርስቲያን የዘመቱት እነማን ናቸው? ስልታቸውና ዓላማቸውስ ምንድነው ብለው ይጠይቁ። ሌሎችም ልክ እንደርሶ ነቅተው ከቅድስት ቤተክርስቲያን ጎን እንዲቆሙ ይህን መልእክት ሼር ያድርጉ። ኖቲያት ሚዲያንም ሰብስክራይብ ስለሚያደርጉ በቤተሰባዊነት አብረን ስለምንዘልቅም ጭምር እጅጉን እናመሰግናለን። ሁላችንም በህብረት እንቁም። እግዚአብሔር አምላክ አገራችንንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆየን።